ሰላም ጤና ይስጥልኝ ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ዚያ አዲስ አበባ ከመገኘው ዋናው ስቱዲዮአችን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ጎበዜ ሳይ ነኝ። ህወሓት ያደረጃቸው የሳምሪ ቡድን አባላት ማይካድራ ላይ የፈጸሙት ወንጀል በአለም ከተፈጸሙ 10 ወንጀሎች የከፋ መሆኑን ዓለም አቀፉ የፖሊስ ትብብር ተቋም ኢንተርፖል አስታወቀ። ይህ ወንጀል በናይጄሪያ ቦኮ ሐራም ከተፈጸመው ኢሰባዊ ጭፍጨፋ ጋር የሚመሳሰል እንደሆነም ኢንተርፖል በህዳር ወር 2020 ባወጣው ሪፖርት አመልክቷል። ተጨማሪ ያለን እንደ ሪፖርቱ ከሆነ በህወሓት ቡድን አደረጃጀት ማይካድራ ላይ የተፈጸመው ጅምላ ግድያ ቦኮ ሐራምና ሌሎች የሽብር ቡድኖች በተለያዩ ሀገራት ከፈጸሟቸው አሰቃቂ ጭፍጨፋዎች የበለጠ በርካታ ንጹሃን ሰዎች ህይወታቸውን ያጡበት ኢሰባዊ ድርጊት ነው ብሏል። የህወሓት ቡድን አስተጣቆ እንዳሰማራቸው በተገለጸው ሳምሪ የተሰኘው ጣቶች የጥቃት ቡድን በማይካድራ በፈጸሙት ማንነትን መሰረት ያደረገ ጅምላ ጭፍጨፋ 600 ንጹሃን ዜጎች መገደላቸውን በኢንተርፖል የሽብር ወንጀል መከላከል ዳይሬክቶሬት ያወጣው መረጃ ያሳያል። ከ3 ወራት በፊት በህዳር ወር ላይ ብቻ በተፈጸሙ የሽብር ወንጀሎች አፍሪካ ቀዳሚ ስፍራ ላይ መቀመጧን የጠቀሰው የኢንተርፖል መረጃ ንጹሃን ላይ ባነጣጠሩ የጅምላ ግድያዎች በርካታ ህይወት መቀጠፉን አስገንዝቧል። የሽብር ቡድኖቹ ከሰባዊ ፍጡር በማይጠበቅ መልኩ ጭካኔ የተሞላባቸውን የጅምላ ጭፍጨፋዎች መፈጸማቸው የተገለጸ ሲሆን ከአፍሪካ በመቀጠል ደቡብ ኤዥያ አካባቢና ምስራቃዊ ሜዲትራኒያን ቀጠና የዚህ ሽብር ወንጀል ሰለባ መሆናቸው ተጠቁሟል። ባለፈው የፈረንጆች አመት ወርሃ ህዳር ላይ ብቻ በተፈጸሙና በርካቶች ሰቃቂ ሁኔታ ህይወታቸውን ባጡባቸው የሽብር ወንጀል ድርጊቶች ላይ ትኩረቱን ያደረገው የኢንተርፖል መረጃ በኢትዮጵያ ማይካድራ ላይ የተፈጸመው የጅምላ ጭፍጨፋና ናይጄሪያ ውስጥ ማይጉድሩ ተብሎ በሚጠራው ስፍራ ቦኮ ሐራም ያካሄደው ግድያ በሰባዊነት ላይ ከተፈጸሙ ከባድ የሽብር ወንጀሎች ቀዳሚ ተርታ ላይ መሰለፋቸውን ያሳያል ብሏል። የተለያዩ ኢሰባዊ አላማዎችን ይዘው የሚንቀሳቀሱ የሽብር ቡድኖች በንጹሃን ላይ የሚፈጽሟቸው ግድያዎች አሳሳቢ መሆናቸው መረጃው ጠቅሷል። ከ3 ወራት በፊት የንጹሃንን ህይወት የቀጠፉ የሽብር ወንጀሎች ከተፈጸሙባቸው ሀገራት መካከል ኢትዮጵያን፣ ናይጄሪያን፣ ሞዛምቢክን፣ ዲሞክራቲክ ሪፐብሊክ ኮንጎን፣ ሶማሊያን፣ ቡርኪና ፋሶን፣ ቻድን ያያዘችውን አፍሪካን በቀዳሚነት ጠቅሷል። ከሌሎቹ የዓለም ክፍሎች ደግሞ ደቡብ ኤዥያ፣ አፍጋኒስታን፣ ከምስራቅ ሜዲትራኒያን፣ ሶሪያን፣ እንዶም ኢንዶኔዥያና ኦስትሪያን አካቷል። የሽብር ቡድኖቹ በእነዚህ ሀገራት በፈጸሟቸው አሰቃቂ ጅምላ ግድያዎች እንደ አውሮፓውያን አቆጣጠር በህዳር ወር 2020 ብቻ 1000 የሚጠጉ ንጹሃን ዜጎች መገደላቸውን ኢንተርፖል ያወጣው መረጃ ይጠቁማል። ኢንተርፖል ያሰባሰበ የመረጃ አግኝት እንደሚያሳየው መንግስታዊ ባልሆኑ ታጣቂ ቡድኖች ከተፈጸሙ ጥቃቶች አራቱና በከፍተኛ ሁኔታ የንጹሃንን ህይወት የቀጠፉ የሽብርተኝነት ወንጀሎች በአፍሪካ፣ በደቡብ ኤዥያ፣ በዋናነት በአፍጋኒስታን፣ በባህረ ሰላጤ አካባቢ ሀገራት፣ በዋናነት በየመንና በምስራቅ ሜዲትራኒያን፣ በሶሪያ የተፈጸሙ መሆናቸውን አመልክቷል። በኢትዮጵያ ሳምሬ የተሰኘው የህወሓት ቡድን ያደረጃቸው ኃይሎች ማይካድራ ላይ የፈጸሙትና በናይጄሪያ ቦኮ ሐራም የተፈጸሙት ኢሰባዊ ጭፍጨፋዎች ከሁሉም የከፋ እልቂት የተመዘገበባቸው የሽብር ወንጀሎች መሆናቸውን የኢትዮጵያ ፌደራል ፖሊስ ኮሚሽን ኢንተርፖል ላከለት መረጃ ዋቢ አድርጎ ጠቅሷል። በትግራይ ክልል በህግ ማስከበር ዘመቻው ከፍተኛ ቁጥር ያላቸው ንጹሃን ያልተጎዱት በመከላከያ ሰራዊት ወታደራዊ ጥበብ መሆኑን ያስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታወቀ። በህግ ማስከበር ዘመቻው ወቅት በንጹሃን ሰዎች ላይ ለደረሰው አደጋ መንግስት ማዘኑን የገለጸው የኢትዮጵያ መንግስት የኢፌዴሪ መከላከያ ሰራዊት በዘመቻው ወቅት በታቀደና ወታደራዊ ሙያን ተግባራዊ በማድረጉ በርካታ ንጹሃን እንዳይጎዱ ሆኗል ብሏል። መከላከያ በህግ ማስከበር ዘመቻው ወቅት በርካታ ንጹሃን ላይ አደጋ አድርሷል በሚል ባለም አቀፉ መገናኛ ብዙሃን እየተሰራጨ ያለው መረጃ በማስረጃ ያልተደገፈና ከእውነት የራቀ መሆኑንም ያስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። ኢትዮጵያና እስራኤል በመረጃና ደህንነት ዘርፍ የጀመሩትን ሁሉን አቀፍ ትብብር አጠናክረው እንደሚቀጥሉ በኢትዮጵያ የእስራኤል አምባሳደር ገለጹ። በኢትዮጵያ የእስራኤል አምባሳደር ራፋኤል ሞራቭ ከብሔራዊ መረጃ ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ ጋር ውይይት አድርገዋል። የብሔራዊ መረጃና ደህንነት አገልግሎትና የእስራኤል የመረጃና ደህንነት ተቋም ሞሳድ የጀመሩት ሁሉን አቀፍ የትብብርና አጋርነት ግንኙነት ይበልጥ ተጠናክሮ ስለሚቀጥልባቸው ጉዳዮች መወያየታቸውን አገልግሎት መስሪያ ቤቱ ገልጿል።
የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ ተቋማቸው ከእስራኤል አቻው የመረጃና ደህንነት ተቋም ጋር በመረጃ ለውውጥ ሽብርተኝነትን በጋራ በመከላከል እንዲሁም በአቅም ግንባታና በቴክኖሎጂ ዘርፍ የመጀመሪያው የትብብር ማዕቀፍ ተጠናክሮ እንደሚቀጥል በውይይቱ ወቅት ለተሰናባቹ አምባሳደር ራፋኤል ሙራቭ ገልጸውላቸዋል። ትላንት ምሽት 3 ሰዓት ላይ በአዲስ አበባ አያት አደባባይ አካባቢ በሱቆች ላይ የእሳት አደጋ መከሰቱን የአዲስ አበባ ከተማ ፕሬስ ሴክሬታሪያት ጽፈት ቤት አስታወቀ። የእሳት አደጋው ወደ ሌሎች ሳይስፋፋ በቁጥጥር ስር መዋሉም ተገልጿል። የከተማ አስተዳደሩ የእሳት አደጋ ወደ ሌሎች ሱቆች እንዳይዛመት የእሳትና አደጋ መከላከል ሰራተኞች ያካባቢው ማህበረሰብና የጸጥታ አካላት ላደረጉት ርብርብ ምስጋና አቀርባለሁ። ህብረተሰቡ ተመሳሳይ ችግሮች እንዳይከሰቱ ጥንቃቄ ማድረግ እንዳለበት የከተማ አስተዳደሩ አሳስቧል። በተያዘ ዜና ከሐምሌ 1 ቀን 2012 ዓ.ም እስከ ታህሳስ 30 ቀን 2013 ዓ.ም ባለው 6 ወራት ጊዜ ውስጥ በአዲስ አበባ ከተማ 110 የእሳት አደጋዎች ደርሰዋል ሲል የአዲስ አበባ ፖሊስ አስታወቀ። 24ቱ በንግድ ተቋማትና በልዩ ልዩ ድርጅቶች የደረሱ ናቸው ያለው ኮሚሽኑ በአደጋዎቹም የ5 ሰዎች ህይወት ማለፉንና ከ157 ሚሊዮን ብር በላይ ግምት ያለው ንብረት መውደሙን ገልጿል። የኤሌክትሪክ መስመሮችን በአግባቡ አለመዘርጋትና የኤሌክትሪክ ኃይል በጥንቃቄ አለመጠቀም በቀላሉ በእሳት ሊቀጣጠሉ የሚችሉ ቁሳቁሶችንና ተቃጣይ ነገሮች እሳት በቀላሉ በሚያ ያገኛቸው ቦታዎች ማስቀመጥ የቡታ ጋዝ እንዲሁም የሲሊንደር ፍንዳታዎች የቃጠሎ መንስኤ መሆናቸውን በፎረንሲክ ምርመራ መረጋገጡን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። ትላንት ወደ ኢትዮጵያ የተመለሱ ዜጎች ሁሉም ወንዶች ሲሆኑ የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተር ጀነራል ተወካይ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ለተመላሾች አቀባበል አድርገዋል። በሳውዲ አረቢያ በርካታ ኢትዮጵያውያን በእስር ላይ የሚገኙ ሲሆን በጂዛን እስር ቤት ብቻ ከ5000 በላይ ኢትዮጵያውያን እንደሚገኙ ቀደም ሲል ኢሳት መዘገቡ ይታወሳል። ተመልካቾቻችን ከኢትዮጵያ ሳተላይት ቴሌቪዥን ኢሳት እዚህ አዲስ አበባ ስቱዲዮ የነበሩን የሰዓቱን ዜናዎች እነዚህን ይመስላሉ። ከሌሎች የኢሳት መሰናዶች ጋር አብራችሁን ቆዩ። ከዜናዎቹ ጋር ጎብዝ ሳይ ነበርኩ። መልካም ጊዜ። ሁሉንም ትምርቶች ኤ ካመጣ ሰው ጋር የተነጋገራችሁ ያላችሁ አራውነትን ቀላል ሰው አይደለም ይሰው ሁሉንም ማለት አልተማርናቸው ማንፈተንም ያልነው ትምርት እሱም ይሄ ነው። እኔ ግን አሁን የሚያሳስበኝ የተማሪዎቹ ጉዳይ ሳይሆን ያንተ ጉዳይ እንዴ። ግን የምታልፍ ይመስልሃል? ገደፈው እኔ ባክ ከፈተኑኝ እኮ አልፋለሁ። በመቀኝነት እየጣሉኝ እኮ ዋናው የገደፈው እሱ ተፈትኖ ካላለፈ የኛ መፈተን ዋጋ የለውም። አስጠኙ በስተንበት ትኩረቱ ከመበታተን ለምን ገደፋውን ብቻ ለብቻ ያስጠነው? ገደፋ ጉዳ አደረከኝ። ባንተ ምክንያት ትምርት ቤቱ ሊዘጋ ነው። ሰውየውኮ ያላስጠናኝና ተው። በሰውየው እንዳታሳብብ። ገደፋውን ከመስተማር ድንጋይ ላይ ውሃ ማፍሰስ ይሻላል ነው ያለኝ። ሌላ አማራጭ የለሽም። ማን ነው የሎት? እኔ ትምርት ቤቱን የደገፍኩ ስለመሰለኝ ነው። በዛ ላይ ደግሞ ገደፋው ከስሙ በስተቀር ምንም ትክክል የሆነ ነገር ፈተናው ላይ እንዳልሰራ የቀጠርሽው መምህር የነገረሽ መሰለኝ። ገደፋው ያንተን ምርቀት ለየት የሚያደርገው ሳይማር ያስተማረህን ህብረተሰብ መልሰ ሳትማር ለማስተማር መሞከራ ወይል እንግዲህ ሳይለፋ ሳይጣር እንዲሁ ከሰማይ ዱብ የሚል መና የለም። በኔ ፈተና ምክንያት እናንተ በሙሉ ተጨንቃችሁ ሳይ ህሊናዬን ጠየቅኩት። ለምን አልኩኝ? ዋይ